ኢንሴክት ሬዚስታንት ክሮፕስ ኢንሴክትን መቋቋም የሚችሉ ወይንም ሬዚስት ማድረግ የሚችሉ እህሎችን ነው የምናየው። Another important agricultural development is that of genetically modified plants protected against attack by insect pests. በተባዮች በኢንሴክቶች ላለመበላት ያላቸው ጉልበት ነው። ሌላው ጄኔቲካሊ ሞዲፋይድ የሆኑ ፕላንቶች አግሪካልቸሩ ላይ ያለው ጥቅም ማለት ነው፣ ወይንም ግብርናው ላይ ያለው ጥቅም። ሜዚስ protected against the corn borer። ለምሳሌ በቆሎን በምናይበት ጊዜ እንደዚህ አይነት ካለ ትል ይጠበቃል። which eats leaves of the plant and then burrows into the stalk። ቅጠሉን ይበላና የበቆሎን ይሄ ትል ምንድነው የሚያደርገው? ግንዱንም ይቆርጠዋል፣ ይቆፍረዋል። eating its way upwards until the plant cannot support the ear። እና ሙሉን ይበላዋል ማለት ነው፣ ፕላንቱ ራሱን መቋቋም እስካይችል ድረስ። ሌላው cotton is protected against pests such as bull weevil። እዚህ ጋር እንደምናየው bull weevil የሚባል ተባይ አለ። ጥጥ ከዛ ፕሮቴክትድ እንዲሆን ማድረግ ይቻላል። እና in both plants yield is improved። በሁለቱም በበቆሎም በጥጥም ፕሮዳክቱም ወይንም የሚሰጡት ምርትም ኢምፕሩቭድ ይሆናል ወይንም ይሻሻላል። ኢንሴክት ሬዚስታንት ቶባኮ also exists። ኢንሴክትን ሬዚስት ማድረግ የሚችል ወይንም ተባይን መቋቋም የሚችል ቶባኮ ትምባሆ አለ እና and is protected against the tobacco budworm። ያው ቶባኮን ከሚበላ ትል ነው የሚጠበቀው ትምባሆን። but as yet it has not been grown commercially። ግን ያው ትምባሆ ኮሜርሻሊ በግልጽ አይመረትም ለጤና ጎጂ ስለሆነ። the most likely detrimental effects of the environment of growing an insect resistant crop are አካባቢው ላይ ያለው ጉዳት ምንድነው? እንደዚህ ተባይን መቋቋም የሚችሉ እህሎችን ማምረት ምን ጉዳት አለው? አንደኛ the evolution of resistance by the insect pests። ተባዩ ራሱ ያንን መቋቋም ወደ መጀመር ይሄዳል፣ ወደዛ ኢቮልቭ ያደርጋል ወይንም ይለወጣል። ያንን እሱን የሚቋቋሙትን ተክሎች ወደ መቋቋም እና ወደ መልመድ ይመጣል። ተባዩ እየተቀየረ ይመጣል፣ ራሱን ጂኑ ሞዲፋይድ የሆነ ይመጣል ማለት ነው። ሌላው a damaging effect on other species of insects። ምናልባት ሌሎች ተባዮች ላይም ዳሜጂንግ ኢፌክት ሊኖረው ይችላል ወይንም ዳሜጅ ሊያደርግ ይችላል። ይሄ ለአንደኛው ኢንሴክት የተባለው ሬዚስታንስ ሌላኛውን ኢንሴክት ያልተፈለገውን ኢንሴክት ሊጎዳ ይችላል። ሌላው the transfer of the other gene to other species of plant። ምናልባት ይሄ የተጨመረው ጂን ወደ ሌላ እጽዋትም ሊተላለፍ ይችላል። ጂኑ ለአንዱ ፕላንት የተሰጠው ለአንዱ ክሮፕ የተሰጠው ወደ ሌላ ክሮፕ ሊዘዋወር ይችላል። however less pesticide is used, reducing the risk of spray carrying to and erecting non-target species of insects in other areas። ያው ኢንሴክት ሬዚስታንስ ክሮፖችን በመንጠቀምበት ጊዜ ብዙም ፔስቲሳይድ የተባይ መከላከያዎች አይረጩም እና ሌሎች ያልተፈለጉ ኢንሴክቶች አይሞቱም ማለት ነው። የተፈለገው ብቻ ነው በኢንሴክት ሬዚስታንት ክሮፕ ላይ እንትን የሚሉት። አሁን ፔስቲሳይድ ሲረጭ ምንድነው ሁሉም እጽዋቶች ላይ ነው አይደል የሚረጨው መድኃኒት። በዛ ጊዜ ሌሎችን ሊጎዳ ይችላል፣ ከዛ ይጠብቃል ማለት ነው። remember also that only insects that actually eat the crop are erected። ማስታወስ ያለብን ያንን ክሮፕ መተው የሚበሉ ብቻ ነው ኢንሴክት ሬዚስታንስ ክሮፖችን መተው የሚበሉ ብቻ ነው በዚህ አፌክትድ የሚሆኑት ማለት ነው። ሌላው ፔስት ሬዚስታንት ክሮፕስ እህሎችን ስናይ ተባይ ሬዚስት የሚያደርጉ እህሎች Pest attack is one of the very common problems in a number of different crops
all around the globe። ያው በምድራችን ላይ በብዙ ቦታ ተባዮች እህሎችን ይበላሉ። ይሄ የተለመደ ችግር ነው። These crops may include fodder crops or other crops for the purpose of getting food። ምናልባት እነዚህ ለምግብነት የሚውሉ እህሎች ሊሆኑ ይችላሉ። One the example of such crops is BT cotton። አሁን በጣም የሚታወቀው በዚህ BT cotton የሚባለው the genes of Bacillus thuringiensis ወይንም BT a very common are inserted in cotton crop in order for development of certain protein in it። ምንድነው የሚደረገው? የባሲሊየስ ቱሪንጀንሲስ ወይንም BT የሱ ጂን ወደ ጥጡ እጽዋቱ ይጨመራል ማለት ነው። ለምን? የተወሰኑ የተፈለገ ፕሮቲን አለ። እሱም ፕሮቲን እንዲያመነጭ the protein is very toxic to a number of different insects። ያ ፕሮቲን በጣም መርዛማ ነው ለተለያዩ ኢንሴክቶች። ያንን ጥጥ መጥተው ለሚበሉ ኢንሴክቶች መርዛማ የሆነ ፕሮቲን ነውና with this aid of biotechnology the developed BT cotton leads to a less pest attack ultimately leading to a significant more production። ስለዚህ ይሄን በዚህ በባዮቴክኖሎጂ ተጠቅመን ነው እንግዲህ የባዮሎጂ ዕውቀታችንን ተጠቅመን ይሄን ማድረጋችን ያ ጥጥ በተባዮች እንዳይበላ እንዳይጎዳ ያደርጋል። ይሄ ደግሞ የበለጠ ምርታማ እንዲሆን ያደርገዋል። ትራንስጄኒክ አኒማልስ ፎሬን ጂን የተጨመረባቸው ጂንን የተቀበሉ አኒማሎች እንስሳቶች also several recombinant proteins used in medicine are successfully produced in bacteria. Some proteins require eukaryotic animal host for proper processing። ያው በሕክምናው ዘርፍ የምንጠቀማቸው አብዛኛው ፕሮቲኖች ባክቴሪያ ውስጥ የሚመረቱ ቢሆንም ግን አንዳንዶቹ ዩካሪዮቲክ የሆኑ እንስሳትን ይፈልጋሉ። ኒውክለስ ያላቸውን እንስሳ ለአንዳንድ ፕሮቲኖች ማለት ነው። For this reason the desired genes are cloned and expressed in animals such as sheep, goats, chicken and mice። ስለዚህ በዚህ ኬዝ የሚፈለገው ጂን ምን ይደረጋል? ያን ጂን የሚመስል ክሎን እንዲደረግና በእንስሳቶች ላይ ይጨመራል። እንደ በግ፣ እንደ ፍየል፣ እንደ ዶሮ ባሉ እንደ አይጥ ባሉ እንስሳቶች ላይ animals that have been modified to express recombinant DNA are called transgenic animals። ያው ይሄ ፎሬን ጂን የተከተተባቸው recombinant DNA የተከተተባቸው አኒማሎች transgenic animals ይባላሉ። Several human proteins are expressed in the milk of transgenic sheep and goats and some are expressed in the eggs of chickens። የተለያዩ ሰው ውስጥ ያሉ ፕሮቲን የተለያዩ ነገሮች ውስጥ ይገኛሉ። ለምሳሌ የበግ ወተት ውስጥ፣ የፍየል ወተት ውስጥ፣ እንቁላል ውስጥ ይገኛሉና mice have been used extensively for expressing and studying effects of recombinant genes and mutations። በተለይ አይጦች ሪኮምቢናንት ጂኖችን ሙቴሽኖችን ሙቴት ማድረግን ለማጥናት በጣም የሚጠቅሙ እንስሳት ናቸው። ሌላው ትራንስጄኒክ ፕላንትስ ጂን ሌላ ጂን የገባባቸው እጽዋቶች ማለት ነው። ማኒፑሌቲንግ ዘ DNA of plants that means creating genetically modified organisms has helped to create desirable traits such as disease resistance, herbicide and pesticide resistance, better nutritional value። ምን ጠቀመ? አዲስ ጂን ወደ ሆነ እጽዋት ማስገባት ምን አንደኛ በሽታ ተከላካይ እንዲሆን ለሆነ ዓላማ ለሆነ በሽታ እንዲከላከል አስቻለ። ተባይ ተከላካይ እንዲሆን ማለት ጸረ አረም ሄርቢሳይድ ማለት ጸረ አረም ነው፣ ሌላ አረም እንዳይበላው። ፔስቲሳይድ ሬዚስታንስ ተባይ ተከላካይ እንዲሆን። ኒውትሪሽናል ቫልዩ ደግሞ ቤተር እንዲሆን የተሻለ ኒውትሪሽን የተመጣጠነ ኤሌመንቶችን እንዲይዝ። እንዲሁም better shelf life
ለረጅም ጊዜ የሚቆይ እንዲሆን ሳይበላሽ እነዚህ ያስችሎታል። ፕላንት ላይ ትራንስጀኒክ ማድረግ ፕላንትስ አር ሞስት ኢምፖርታንት። አሁን እዚህ ጋር እንደምናየው ኮርን አለ፣ በቆሎ። plants are most important source of food for the human population ለሰው በጣም ጠቃሚ የሆኑ የምግብ ምንጮች ናቸው እጽዋቶች። farmers developed ways to select for plant varieties with desirable traits long before modern day biotechnology practices were established ዘመናዊ የባዮቴክኖሎጂ ልምዶች ከመምጣታቸው በፊት ገበሬዎች ከድሮም ጀምሮ ተፈላጊ የሆነ ባህሪ ለማግኘት ሴሌክት ያደርጉ ነበር። እጽዋቶችን ሲተክሉ አሪፍ ምርታማ የሆነውን ምናምን ያው ይሄ ዕውቀት ከመምጣቱ በፊትም ያደርጉ ነበር። attention transgenic crops are being created that resist diseases are tolerant of herbicides and drought and have improved nutritional quality አሁን ትራንስጀኒክ ክሮፕስ ጂን የተጨመረባቸው እህሎች ወይንም ክሮፖች ምን አይነት ባህሪ ነው የሚኖራቸው? በሽታን መቋቋም ይችላሉ፣ አረሞችን መቋቋም፣ እንዲሁም ድራውትን ድርቅን መቋቋም ይችላሉ። ሄርቢሳይድ ጸረ አረሞችን ጸረ አረም መድኃኒቶች በሚረጩበት ጊዜ እነሱን መቋቋም የሚችሉ ናቸው። እንዲሁም ውስጣቸው ያለው የኒውትሪሽናል ኳሊቲ የምግብ ኳሊቲው አሪፍ የሆነ የተሻለ ነው። plants are also being used to produce pharmaceuticals plants ለምን ይጠቅማሉ? መድኃኒቶችን የተለያዩ መድኃኒቶችን ለማምረት and domesticated animals are being genetically modified to produce biologically active compounds እሺ ወደ አኒማሎች ገባ። plants that have received recombinant DNA from other species are called transgenic plants ስለዚህ ትራንስጀኒክ ፕላንቶች የሚባሉ ምንድነው? ሪኮምቢናንት ዲኤንኤን ከሌላ ስፔሺስ የወሰዱ ወይንም የተጨመረባቸው አዲስ ዲኤንኤ ከሌላ ስፔሺስ እነዛ ፕላንቶች ትራንስጀኒክ ፕላንትስ ይባላሉ። because they are not natural transgenic plants and other GMOs are closely monitored by government agencies to ensure that they are fit for human consumption and do not endanger other plant and animal life ያው ተፈጥሯዊ አይደሉማ ሰው ነው የፈጠራቸው እነዚህን ትራንስጀኒክ ፕላንቶች ማለት አዲስ ጂን የጨመረባቸው ማለት ነው። ስለዚህ ተፈጥሯዊ ስላልሆኑ መንግስት ነው ቼክ የሚያደርገው ለሰው ጤንነት መልካም ናቸው ወይስ ሊጎዱ ይችላሉ ጂናቸው የተቀየረ ስለሆነ ማለት ነው። ሰው ከመጠቀሙ በፊት የመንግስት ተቋማት ኤጀንሲዎች ሞኒተር ያደርጋሉ ቼክ ያደርጋሉ የሰውን ህይወትም የእንስሳ ህይወትንም እንዳይጎዳ ማለት ነው። እዚህ ጋር በቆሎ ስናይ የተለያየ አይነት በቆሎ ጄኔቲካሊ ሞዲፋይድ የሆኑ በቆሎዎችን እናያለን። because foreign genes can spread to other species in the environment extensive testing is required to ensure ecological stability ስለዚህ እነዚህ የገቡት አዳዲስ ጂኖች ምን ሊያደርጉ ይችላሉ? ሊንሰራፉ ስለሚችሉ አካባቢው ላይ ቴስቲንግ ያስፈልጋል፣ ምርመራ ያስፈልጋል። staples like corn, potatoes and tomatoes are the rarest crops plants to be genetically engineered በተለይ እነዚህ ለምግብነት የሚውሉ እነ በቆሎ እነ ድንች እነ ቲማቲም ጄኔቲካሊ ኢንጂነርድ መሆን የሚችሉ ናቸው። ፔስት ሬዚስታንስ ያው ተባይ መቋቋም ነው። the bacterium bacillus thuringiensis produce a toxin that kills caterpillars and other insect larvae ባክቴሪያ ባሲሊየም ቱሪንጀንሲስ የሚባል ካተርፒላሮችን አባጨጓሪዎችን እና ሌሎች የኢንሴክቶችን ላርቫ መግደል የሚችል መርዝ አለው። the toxin has been in use for some years as an insecticide ይሄ መርዝ እንደ ተባይ መግደያ ረጅም ጊዜያት ጥቅም ላይ የዋለ ነው። the gene for the toxin has been successfully introduced into some plant species using a bacterial vector ምን ይደረጋል? የጂን
ባክቴሪያ በመጠቀም ወደ እጽዋቱ እንዲገባ ይደረጋል። The plants produce the toxin and show increased resistance to attack by insect larvae. ስለዚህ ያ እጽዋት ያ ጂኑን የተቀበለ የባክቴሪያውን ጂን የተቀበለ እጽዋት ጂኑ ይኖርበታል። ከዛ ያን ኢንሴክት መግደል ይችላል ወይንም ያን ኢንሴክት መቋቋም ይችላል። herbicide resistance ጸረ አረምን ደግሞ መቋቋም some of the safest and most effective herbicides are those such as glyphosate which kill any green plant but become harmless as soon as they reach the soil. አሁን እንደ ግላይፎስቴት ያሉ ጸረ አረሞች ምንድነው? ጸረ አረሞቹ በሚረጩበት ጊዜ ማንኛውንም አረንጓዴ ነገር የማጥፋት ብቃት ያላቸው ናቸውና አፈር ላይ ሲደርሱ ግን ችግር የለውም። እና these herbicide cannot be used on crops. እነዚህን ሄርቢሳይዶች ጸረ አረሞች ክሮፖች ላይ ወይንም እህሎች ላይ የእህል ተክሎች ላይ መጠቀም አንችልም። ለምን? because they kill the crop plant as well as the weeds. ያው አረም መስሏቸው እንዳረሙ እህሎቹንም ሊያጠፉ ይችላሉ፣ ሊገሉ ይችላሉ። A gene for an enzyme that breaks down glyphosate can be introduced into a plant cell culture. ስለዚህ ምን መሆን አለበት? ይሄ ግላይፎስቴትን ይሄ ጸረ አረሙን የሚቋቋም ጂን ያስፈልጋል፣ እጽዋት ውስጥ መጨመር ያስፈልጋል። ያ ጂን ካለበት ያ እጽዋት አይሞትም ማለት ነው። አረሙ ብቻ ነው ግላይፎስቴቱ የሚያጠፋው። ስለዚህ this should lead to a reduced use of herbicides. ይሄ የምንጠቀመውን የጸረ አረም መጠን ይቀንሳል ማለት ነው። ክሎኒንግን በምናይበት ጊዜ መሳይ ማለት ነው። ክሎን ማድረግ ኮፒ እንደማለት ነው። ክሎኒንግ is a method of production identical copies of genes, cells or organism. የሆነን ጂን የሆነን ሴል ወይንም የሆነን ኦርጋኒዝም ራሱን አይደንቲካል ተመሳሳዩን መፍጠር ክሎኒንግ ይባላል። the product of the cloning are called a clone. የክሎኒንግ ውጤቱ ክሎን ይባላል። ያ የተፈጠረው አዲሱ ክሎን ይባላል ወይንም መሳዩ ይባላል። A clone is a group of genetically identical organisms or cells produced either by asexual reproduction or artificially by cloning techniques. አሁን ክሎኒንግ ስንል ሴሎች አሴክሹዋል በሆነ መንገድ በግንኙነት ባልሆነ መንገድ ወይንም በአርቲፊሻል መንገድ ክሎኒንግ ቴክኒኮችን በመጠቀም ሴሎችን ክሎን ማድረግ ይቻላል። እና the main advantage of this technique is that they can make large number of plants or animals. ዋና ጥቅሙ ምንድነው? የዚህ ክሎን ማድረግ አንደኛ ትልቅ መጠን ያላቸውን እንስሳት እጽዋትን ማምረት ይቻላል። now which are exact copies of a parent with desirable characters. አሁን ተፈላጊ ባህሪ ከሆነ ያንን ተፈላጊ ባህሪ ለማግኘት የዛን እንስሳ ኤግዛክት ኮፒ አሁን አንድ እንስሳ በጣም እንፈልገው ባህሪ ካለበት ለምሳሌ ወተት የምትሰጥ አሪፍ ከብት ካለች ሌላውም እንደሷ ወተት እንዲሰከፈለን የሷን ኮፒ ኤግዛክት ኮፒ ፕላንቶችንም እንደዛው የፕላንቱን ኤግዛክት ኮፒ ለማምረት ይጠቅማል። sometimes cloning is used to produce skin or other tissues needed to treat a patient. ሌላ ለምን ይጠቅማል? በሽተኛን ለማከም እንደ ቆዳ ቲሹ ወይንም የተለያዩ ቲሹዎችን ለማምረትም ይጠቅማል ክሎኒንግ። አኒማል ክሎኒንግን ስናይ እንስሳትን ኮፒ ማድረግ animals cannot be cloned in the same way from parts of their bodies. ያው አኒማሎች በተመሳሳይ መንገድ ክሎን አናረጋቸውም። if animal embryos are divided up at an early stage into several pieces, each piece can develop into a separate animal. አሁን ጽንስ በነበረ ጊዜ ገና ጽንሱ በሚጀምርበት ስቴጅ ላይ አኒማልን ዲቫይድ ማድረግ ቢቻል ወይንም ቢከፈል ያ የተከፈለው እንዳለ የተለያየ አኒማል ነው የሚፈጥረው ሴፓሬት የሆነ አኒማል። however it is hard to predict which embryos can develop into animals with desirable characteristics and should therefore be cloned. ስለዚህ አሁን የትኛው እንስሳ የተፈለገውን ባህሪ
ይዞ ሊወለድ ይችላል የሚለው አይታወቅም። ስለዚህ ክሎን ማድረግ አስፈላጊ ይሆናል ማለት ነው። The first successful reproductive cloning of an adult with known characteristics is Dolly the sheep። የመጀመሪያው ከእንስሳ ክሎን የተደረገ ተፈላጊ ባህሪ ያላት እንስሳ ዶሊ ትባላለች። ዶሊ በጓ። study how Dolly was cloned። አሁን ዶሊ እንዴት ነው በጓ እንትን የሆነችው? ከዚህኛው በግ ኡደር ሴል ተወሰደ። ኡደር ሴል ከግት ማለት ነው። ከግት ሴል ተወሰደ። were taken from a donor sheep ተወሰደ። ከዛ በኋላ ያ ሴል ምን ተደረገ? ተከፈለ። the nucleus was removed from each egg cells። እሺ ሶሪ ኡደር ሴሉ አንዱ ተወሰደ ማለት ነው እዚህ ጋር እንደምናየው። ከዚህኛው በግ ደግሞ unfertilized egg cells were taken from another sheep። ፈርቲላይዝድ ያልሆነ ወይንም ያልተፈለፈለ እንቁላል ከዚህኛው በግ ተወሰደ ማለት ነው። ስለዚህ ያ በግ the nucleus was removed from each egg cells using micropipette። ምኑ ኒውክለሱ ከዛ ከኤግ ሴሉ ኒውክለሱ ሪሙቭ ተደረገ። ከዛ በኋላስ እዚህ ኤግ ላይ ከዚህኛው የተወሰደው ኡደር ሴል አለ አይደል? the egg cell without nuclei were fused with the donor cells using pulse of electricity። የኤሌክትሪክሲቲ ፐልስ በመጠቀም ንዝረት በመጠቀም ከዚህ የመጣውን ኡደር ሴል ያው ኒውክለስ አለው ወደዚህኛው ኤግ ሴል ተከተተ። ከዛ the fused cells developed like zygote and become embryo። ፊውዝድ የሆነው የተቀላቀለው ሴል ወደ ጽንስነት ማደግ ጀመረ ማለት ነው። ከዛ ወደ ጽንስነት ሲያድግ the embryo were implanted into another sheep who became the surrogate mother። ይህን ጽንሱን እንዲያድግ ምን ላይ ሌላ በግ ውስጥ ተጨመረ። ያው እቺ በግ ጽንሱን ለመሸከም ብቻ ነው የምትጠቅመው፣ ሌላ ነገር የለውም። ኦሬዲ ያደገ ያለው ጽንስ እንዲያድግ ሰሮጌት ማዘር ናት። ሰሮጌት ምትክ ማለት ነው። ምትክ እናት ናት እንደማለት ነው። ከዛ በኋላ ምን ተወለደ ማለት ነው? one lamb was born successfully and was named Dolly። ዶሊ የምትባል በግ ተወለደች ማለት ነው። Dolly is genetically identical to the sheep whose udder cells were used። ዶሊ ከማን ጋር ትመሳሰላለች? ኡደር ሴሏ ከተወሰደው በግ ጋር ትመሳሰላለች። ስለዚህ የማንም ባህሪ ነው? ከኡደር ሴሉ ኒውክለስ ያለበትን ባህሪው ነው። ከዚህ እንቁላሉ ብቻ ነው የተወሰደው ወደ ጽንስ። ስለዚህ ዶሊ የማን ክሎን ናት? የኡደር ሴል የተወሰደባት በግ። ስለዚህ ዶሊ ዘ ሺፕ የመጀመሪያዋ እንስሳ ክሎን የተደረገች የመጀመሪያዋ እንስሳ ናት ማለት ነው። ባዮሎጂካል ዌርፌር ባዮሎጂያዊ ጦርነት ባዮሎጂካል ዌርፌር also known as germ warfare ይባላል ሌላ ስሙ የጀርም ጦርነት is the use of biological toxins or infectious agents such as bacteria, viruses and fungi with the intent to kill or incapacitate humans, animals or plants as an act of war። ይሄ ጦርነት ምንድነው? ባዮሎጂካል መርዞች ነው የምንጠቀመው። ምኖችን? ኢንፌክሽየስ በሽታ አምጪ ተዋሲያንን ባክቴሪያ፣ ቫይረስ ወይንም ፈንጋይ ሊሆን ይችላል። በሽታ የሚያመጡ ወይንም የሚገሉ ሰውን ሊሆን ይችላል፣ እንስሳትን ሊሆን ይችላል፣ እጽዋትን ሊሆን የሚገሉ እንደ ጦርነት ነው። ባዮሎጂካል ዊፐንስ ኢንክሉድ ኤኒ ማይክሮ ኦርጋኒዝም። አሁን ባዮሎጂካል ዊፐን ወይንም መሳሪያዎች ሲባሉ ማንኛውም ባክቴሪያ ሊሆን ይችላል፣ ቫይረስ ሊሆን ይችላል ወይንም ፈንጋይ ሊሆን ይችላል። ግን ምን ቶክሲን ያላቸው መርዛማ የሆኑ ፖይዝነስ ኮምፓውንድ ፕሮዲዩስ ባይ ማይክሮ ኦርጋኒዝም ማይክሮ ኦርጋኒዝሞቹ ፕሮዲዩስ የሚያደርጉ መርዛማ ኦርጋን ኮምፓውንድ እንጠቀማለን እና found in nature that can be used to kill or injure people። ሰዎችን ምን ለማድረግ ለመግደል ወይንም ሰዎችን ለመጉዳት። the act of bioterrorism can range from a simple hoax to the actual use of these biological weapons። አሁን ባዮቴሮሪዝም ባዮሎጂካል ሽብር በምንልበት ጊዜ
ከምን ይጀምራል? ከሲምፕል ከወሬ ይጀምራል። በወሬ ሰውን ማሸበር ይቻላል። ይሄ ባዮሎጂካል ነው። ያው ህይወት ያለው ነገር ከሰው ጀምሮ እስከ አክቹዋል ባዮሎጂካል ዊፐኖችን መሳሪያዎችን እስከ መጠቀም ድረስ ኦልሶ ሪፈርድ ቱ አስ ኤጀንትስ እንላቸዋለን። A number of nations have or are seeking to acquire biological warfare agents. እነዚህ ባዮሎጂካል ዌርፌር መሳሪያዎችን ብዙ ኔሽኖች እየፈለጉ ነው፣ ብዙ ሀገራት እየፈለጉ ነው ያሉት አሁን። and there are concerns that terrorist groups or individuals may acquire the technologies and expertise to use these destructive agents. አሁን ደግሞ እየተፈራ ያለው ምንድነው? የሽብር ቡድኖች ወይንም ግለሰቦች ይሄንን በእጃቸው ላይ ካስገቡ ሊያደርሱት የሚችሉት ጉዳት ነው፣ ከፍተኛ ጉዳት ነው። ያ ማለት የሆነ ቫይረስ ሙቼት የሚያደርግ ቫይረስ የሆነ አካባቢ ቢለቀቅ እንግዲህ ምን ያህል ጎጂ እንደሆነ ዓለምን የሚጎዳ እንደሆነ፣ ለምሳሌ እንደ ኮሮና አይነት ቫይረስ ምናልባት ላብራቶሪ ላይ ተመርቶ የሆነ ሀገር ላይ ቢለቀቅ ዓለምን በሙሉ ነው ሊያጠፋ እስከመቻል ድረስ የሚሄደው ማለት ነው። ሶ ያሰጋል። Biological agents may be used for an isolated assassination to cause incapacitation or death to thousands. እነዚህ ባዮሎጂካል ኤጀንቶች ብዙ ሰውን ሊያጠፉ ይችላሉ፣ ብዙ ሰውን ሊጎዱ ይችላሉ። If the environment is contaminated, a long-term threat to the population could be created. አካባቢው ደግሞ የተበከለ ከሆነ ሰው ላይ ከፍተኛ የሆነ ስጋት ነው የሚጨምረው።